ይንፉሽ ይነፋፉሽ ይንፉሽ ይነፋፉሽ መንፋት ብርቅ አይደለም። ይንፉሽ ይነፋፉሽ መንፋት ብርቅ አይደለም። ከፈለጉም ጫካ ከፈለጉም ቤት ውስጥ አፍሽን ካፋቸው ገጣጥሞ ይሳሙሽ። እማታፍሪ ፍጡር አንቺንማ ሲንፉሽ የአገሬ ብርቅዬ አንቺን ዋሽንት ነሽ። ቃል ገዛ ይዶ ገና ለገና እሱ ወጣ ብለሽ ቤቱን ታብካከዋለሽ። እሺ አጸደው በሌላ ጊዜ ይመጣል። ገልቱ ለምንድነው እኔ አማቶቼ በመጡ ቁጥር እንደዚህ መሸማቀቅ አለብኝ? ምላሽሽ አረ ምን ማላልኩም መልካም ቀን። የሱን ነገርማ ተይኝ በጣም አፍቅራለሁ። በዚህ ጉዳይ ቆይ ስንት ጊዜ ነው የምንነጋገረው? እኔና አንቺ አምሮቱ ፍቅር አይገባሽም እንዴ? ያደረክ አታውቂም ፈገግታው ታውቂያለሽ መቼ ጉድ ለጤናሽም እኮ ነው የሚያሰጋው ይሄ ነገር ታውቂያለሽ አይደለም? ስማ ከሚሰም ከሚ ገንዘብሽንም እየጨረስሽ ነው። እናሱ ፈልጎ ነው አይደለም እኮ ገንዘቡ እንደዛ ይሆነው እንዴ? እኔ ብርሽና እኔ ወድጄዋለሁ። ሁሌ ሁሌ እኮ ነው አይ እኔ እንደዚህ አይነት ድጋሚ እንደዚህ አይነት ነገር አላወራሽም ትይኝና ተመለሰሽ እዛው። እዩስ እራስሽን እዩስቲ ሲጀመር አሁን እራሱ ያለሽ ስቴት ትክክለ እሱንስ አይተሽዋል? እኔ ስለሱ አይደለም ስለ አንቺ ነው። እዩስቲ ፈገግታውን እዩ ፈገግታውን እዩስቲ ከማሽ እዩስቲ ለከናት ቆሶ እና ወለል ቀልድ ነው። ራቀሱ ለነዳ ወይ በፊትስ እኮ ነው እንደዚህ እምጥ ጋሉ ችግር ምን መሰለ? የመጀመሪያው አፋ አከፋፈተህ ነው። አፋ አከፋፈተህ ማለት እኔ እንጃ ነኝ ኬት እንደተማርከው ግን እኔ እንደዚህ አፍ ሲከፈት አይቻለቅ። እንደው ትንሽ ብታፍረን ደስ ይለኝ ነበር። እንደዚህ እንግዱ ሶስት ዳኞች እዚህ ቁጭ ብለናል። አፋ አከፋፈተን ትንሽ ነው እንዳከፋፈተን ደሞ ቅኝቱን አትርክጠው የወንድ ዘፈን ነው ቅኝ። ስለዚህ ያን ያህል ግን ከፍቶታል ብለህ ነው? እኔ መስለኝም ያን ያህል አረ ከፍቶታል ለነቱን ነው። አንተ ደግሞ ማደግ ይችላል ማደግ ትችላለህ። የዛሬው ነጥብ ቀይ አድርገናል። ማደግ ትችላለህ ግን እዚህ አይደለም የምታድገው ሌላ ቦታ። እዚህ በአሁኑ ዙር በቀጣዩም ዙር እንዳትመጣ አደራህ። ሹምጩ አይ እዚህ ቅርብ ነበርኩ እኮ መልሳት መልሽልኝ። ቆይ ባንቺ ቤት አደኩ ኮሌጅ ገባው አይቆጣጥሩኝም ብለሽ ነው? እስቲ ንገሪ በእናት እንደው ንገሪ አስረጅኝ። እስቲ አይደለም እኮ አባ ከመልሳት እስቲ መልስ እንዳስጭኝ። ቆይ ግን ከማን ጋር ነበር? ከማን ጋር እንደ የቆየሽ መጩ? ከማኪ ጋር ነበር። መልሳት መልሽልኝ። መልስ እንድመልሽልኝ አልፈልግም። እንዴት ብዬ ነው መልስ መልሰው ዝም በያል። መልሳ መልሽለት። Yeah.
አይ ሁለተኛ ተቆርጣ ላቆርጥ አንዴ አቆርጥ ምን አይበውን ነው እዚህ የመጣ ናና ናኔን ያይ እኔን ያይ ከመሞት በፊት ምትናዘዙ ነገር ካለ ለቤተሰብ ምትናገሩ ነገር ካለ ከዚህ ጩ ይራውጣናውን ጨንጓራን ከወጣውት ባ አሁን ተቀርጻል ከዚህ በኋላ ተከሰሳለ ሄደ መሞት ነው በቃ ታታር ገለያለው ማለፍ ተፈል ተናገር ለፍለፈው ጩ እንድታርጂ ልግደል አንተ ሰው የሩት አንሩት እንድታርጂ ልግደል ምን እንደው አንተ ሰው ይያ ለውጣው ፎቶ ግን በምንድን ነው የተነሳው? በማጣሪያ ነው። እንት ፊልተር ለማለፍ ፈልጎ ነው። እሺ ከዚህ በፊት የትምርት ቤት ነበር የተማርከው? አስማተኛው ምንጣፍ። እንት ማጂክ ካርፔት እዚህ ሾላ ጋር ያለው እሱ ለማለፍ ነው። እሺ ዩር ቢዲህን አይደለም አአ ነው የምኖረው አዲስ አበባ ነው የምኖረው። አንተ ቢዲ ባርዳር አይደለም እኮ በርዝዴይ ነው በርዝዴይ ታሳሳ 19 ይኸውልህ ግን እዚህ ትምህርት ቤት ስገባ እንደዚያ ነጭ ጭምልቅና ምናምን ዊሽት ሊቪት ሲያምር ይቅር ማለት ወድሻለሁ ናኔ ትጠላኛለህ አልኩ እንዴ ማለት ገብቶሻልምሽ ነገር ፍቅር አለኝ ላንቺ በፍቅር ነው ሞድሽ ማለት ነው እና በጥላቻ ይወደዳል እንዴ እኔ በጥላቻ ይወደዳል ይሻለው በፍቅር አፍቅሬሻለሁ ገብቶሻልምሽ ነገር ማለት አሁን መወደድና ማፍቀር ያልከኝ ነው አልተረዳውም አልገባኝም የኔ ብቻ እንድትሆን ይፈልጋለሁ ፍቅረኛ ይሁኚ ነው ምልሽ ኦ ተሳተለም እንዴ አይኔ ትምርቴ ነው መማርም ፈልጋው ተመርቀሻል እኮ ምንድነው የምትማሪው ምንድመች ማለት ትምርት እኮ ጨርሰሻል እኮ ያምሻል ያንቺ ያ አሰማም እንደ የርቀት ኩሪፍት ባል ጀመርኩኝ እና እሱ ላይ ነው ማተኮርም ፈልገው አለ ሰፈራችን ውስጥ አለ የተባለ ኳስ በረኛ ነው አለ የተባለ ነው እና ሁሌ በቃ የድሩ በረኛ ታቃለ ያውን በረኞች ባጃጅ ራስ ቢጠለዝላቸው አይዙ ባጃጅ ቢጠልዘው ሳለ ወይ ነው ቢኖር እንደ ቢኖር ከዛን የድሩ በረኛ አይደል ልክ ጻለች ከስድስተኛ ፎቅ ላይ ይወድቅ በቃ ሰፈሩ ኡኡ ይያለ ከስድስተኛ ፎቅ ላይ ጻለች እንትን ብሎ በመስኩት ከዛ ወደቀ ሲባል የድሮ በረኛ ስለሆነ አቀፈው ልጁን ህዝቡ ገርሞት ሲያጨበጭብለ አልጠለዘው ሙሌ እኔ ግን ቁጭ የፈጨ ምን እንደሆነ ታቀፈ ትንሽ ቢያንጠባጥ አው ፍቅረኛ አለው ካላመኑ ከሱ ያረጋግጡ አጠገቤ ነው እንዳው እንካዩ አው አለኝ እንዴ 5 6 እንደውም 7 ነው ያለኝ በቃ በቃ ከሱ አረጋግጣችሁ አይደለ እሺ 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 ማን ነው ፋዘር ናቸው አጀሬ መጣ መጣውልሽ ባክሽ እት ሜጃለኝ ብለሽ ነው ያኔ ጦርነቱ ልጨርስልሽ ብዬ እኮ ነው እንዴ የመጨረሻውን ጨው ወይሳሰማ ምናምን ብለኛል ይነግረኝ ይርከው አራ አላለቀም ስቀልድ ነው ከዛ በኋላ ሞረካን በተመለሰን ፈዋ ምናምን ስንፈላለ ገዳቦ ዱቄት አላገኘም ወዲያው ነው አቦኮትና በምን ይጋገር አይዴን ታቀልሽ ወዲያው ነው ታንኩን አስመጣውትና ኤሊ ታንኩ ውስጥ እየከተቱ ዱአ ሳረግ ድፉ ዳቡ ከዛ እሱን እየበላን ሊጥን ታንኩ ስከተ ዱአ ስታረግ ድፉ ዳቦጣ አረ አንቺ አይገረምሽ ከዛ በኋላ ፒስቶላን ተቀተልሻች ትንሿን ሽጉጥ እሷለም ሊትከተትኩና አተኩሳለሁ ዳቦ ቆላሎጣም አንተ
ይሄን ነገር ተው ባክሽ። መላጨተሽን አቁሚ ብያለሁ። እኔ መዳበስም ፈልገው ጸጉርሽን እንጂ መላጣሽን አይደለም። እባክሽ እኔ ፍቅር እንደዛ እንዳታረጊ። አጥቶ ነው መላጣይን አየር ሲነፍስበት ደስ ይላል። ነገርኩሽ እኮ ሴትዮ፣ ቀለበት መስዩ እኮ ባዝሊን የጠገበ ቀል መስለሽ ሰክሬስ ገባ ያወለጨኝ የጀን ወለምታ ገጥሞታል። ጸጉርሽን አብቂው በቃ። ማንኝ ብለሽ ነው የምታስቢው? ሳይፉ ፋንታውን ለሽ እንደ አንቺ መላጣ አብቂው። ሂውማን ኤረር ልግዛልሽ። ብሮ እስቲ በስማ ንገሪኝ፣ እስቲ ዛሬ ከቺባ ጋር የዋላችሁትን ነገር እስቲ ንገሪኝ። በትንሹ እንኳን በትንሹ እንዲህ ነበር ብሮ። መጀመሪያ ምሳ ጋብዘኝ አለችኝ፣ ጋበዝኳት። ከዛ በኋላ ሲኒማ እንሂድ አለች፣ ከዛ ገባሁ። ከዛ ሲኒማ ቤት እንደች የሆነ እንዳየችና ወንድሜ ነው ብላ አስተዋወቀች። ከዛ ሶስት ቪአይፒ ቲኬት ካልገዛ አለች፣ ገዛው። ከዛ በኋላ ገባሁና እነሱ ፊት አስቀመጡኝ። ዞር ስል ከኋላ ለካ ሲተሰማ ምንሽ ነው ምናምን ብዬ ጓስል፣ አይ እንዳልደነግጥ ብሎ ነው አለች። ውይ ይቅርታ ምናምን አልኩና ከሲኒማ ወጣ። ከዛ አራይ ጠራልኝ አለች። አራይ ጠራው። ከዛ በኋላ ልገባ ስል አያኛ ወደ ቤት በዛው ነው የሚሄደው አለች። ከዛ በኋላ ማሚ ስጦታ ስለምትወድ ቢያለን ብርስጠኝ አለች። ሰጣዋት። ከዛ በኋላ ከመገናኛ በእግሬ ወደ መካኒሳ መጣሁ ማለት ነው። ላንተ ቸሩ መድኃኒዓለም ይድረስል። ሌላ ምንም ምል የለኝ። ቸሩ መድኃኒዓለም አዛጋ ኩች በላ ወይኔ አኮረፈች እንዴ እንዴ ባላንዴ ዴ ባላንዴ ሴ